የውሃ መስኖና ኢነርጂ ሚኒስቴር ባለፉት 6 ወራት ያከናወናቸውን ተግባራት አስመልክቶ ለመገናኛ ብዙሃን ባለሙያዎች ጋዜጣዊ መግለጫ ሰጥቷል። በመግለጫው እንዳስታወቀው ሚኒስቴር መስሪያ ቤቱ በዘንድሮ ዓመት 1,461,000 ዜጎች የንጹህ መጠጥ ውሃ አገልግሎት እንዲያገኙ ማስቻሉን የውሃ መስኖና ኢነርጂ ሚኒስቴሩ ዶክተር ኢንጂነር ስለሺ በቀለ ተናግሯል። በተጨማሪም በአመቱ ከተከናወኑ ተግባራት መካከል የታላቁ ህዳሴ ግድብ ውሃ ሙሌት ከመጠናቀቁ ቁበት ጨማሪ የግድቡ ግንባታ 78.3%፣ የሲቪል ስራው 91% መሰራቱን ሚኒስትሩ በሰጡት ጋዜጣዊ መግለጫ አስተውቋል። የህዳሴ ግድብ ግንባታውም የመጀመሪያ ሙሊት ማጠናቀቅም በተሳካ ሁኔታ ባለፈው ሐምሌ ተከናውኗል። ይህ የህዳሴ ግድብ ግንባታ በአሁኑ ጊዜ 78.3% ደረጃ ላይ ደርሷል። ሰኔ 30 74.25% ነበር። በአመቱ ውስጥ እንግዲህ እስከ ሰኔ 30 81.38 ለማድረስ አቅደናል። በፐርሰንት ሲሰላ ይህም በአመቱ ውስጥ ያድጋል ብለን ያሰብነው 7.13% ወይም የዚያን ያህል ነው። እስካሁን 4.05% እድገት ጨምረንበታል እና ይህም በህዳሴ ግድብ አሰራር ፈጣን ተብሎ የሚወሰድ ነው። የሲቪል ስራውን 91% አድርሰናል። ኢትዮጵያ የድንበር ተሻጋሪ ወንዞች ውሃ አጠቃቀም ላይ በመልካም ትብብርና ጉርብትና ላይ ትኩረት አድርጋ እንደምትሰራ የገለጹት ሚኒስትሩ፣ ይሁን እንጂ በግብፅና በሱዳን የሚነሳው እሳቤ ኢትዮጵያ ተጠቃሚያቱን የሚል እንደሆነም ጠቁመዋል። ለሀገራችን ሀብት ወደ ታችኞቹ ሀገሮችም ስለሚፈስ በተመጣጣኝነት የመጠቀምና ለሁሉም ጥቅም በሚያስገኝ መልኩ ወይም ዊን ዊን በሆነ መሰረታዊ እሳቤዎች ነው የምንሰራው። ነገር ግን በግብፅና ሱዳን ዙሪያ ያለው ችግር ኢትዮጵያ አመንጪዋ አገር እንኳን ማትለውን እኛ ብቻ እንጠቀም፣ ሀብቱ ከእናንተም ቢፈልቅ እኛ እንኑር፣ እናንተ በደህንነት ቆዩ የሚሉ እሳቤዎች በየትም ቦታ በየትኛውም ትራንስባውንደሪ ወንዝ የማይታዩ እሳቤዎች ይዘው ስለሚሄዱ ነው ብዙ አይነት ክርክሮች ውስጥ የምንገባው። ስለዚህ ይህ ደግሞ የተቃኘው ከቅኝ ገዢዎች አስተሳሰብ። በቀጣዩ ክረምት 13.5 ቢሊዮን ኪዩቢክ ሜትር ውሃ የመያዝ ስራ ይከናወናል ያሉት ሚኒስትሩ፣ ይህ ደግሞ ሁሉንም ሴክተሮች ከኃይል ዘርፉ ተጠቃሚ እንዲሆኑ ያስችላቸዋል ብለዋል። ጥለው ክረምት አስፈላጊውን የሆነ ከዛ ጋር ተመጣጣኝ የሆነ በድርድሮቻችንም በሁሉም በሶስቱም ሀገሮች ዶክመንት ውስጥ የሚገኘው የ13.5 ቢሊዮን ሜትር ኪዩብ ውሃ የመያዝ ስራ ይሰራል ማለት ነው። እንግዲህ ይሄ ሰርተን ሙሉ በሙሉ እስከ 640 ሜትር ድረስ ከፍታውን አሳክተን ለሙሉ ኃይል ማመንጫ የውሃ ሙሌት እስከ 625 ሜትር ካደረስን በኋላ ቅድም ያልኩትን የ15692 ጂጋዋት አወር ኢነርጂ ማግኘት እንችላለን ማለት ነው። ይሄ አንድ ዋነኛው ውጤት ነው። አሁን ካለን የኤነርጂ መጠን የ130% ያህል ተጨማሪ ኤነርጂ እንድናገኝ ያስችለናል። የታላቁ ህዳሴ ግድብ ግንባታ የውሃ ፍሰቱን በማስተካከል ኢትዮጵያ ከዘርፉ ተጠቃሚ እንድትሆን የሚያደርጋት መሆኑ ተጠቁሟል።